حمامات صحافي دياقون هينوك هيلي تراكي مهرت عبب كفل هولت يهودا يمرت او جيتا يهودا جيتو ناس هالفو لسد كمهدو كساعتات بفيت جيتا اتشن ببيتانيا بلمس عموسمون بيتا جينتو نبر قدوسي واني سافورك اندالو زما ينبر اتشو بالشتوا مريم ينن ست سما بلمس عموسمون بيت سعيد تأييف كتغينينا كفووسو يرسوانم ينبسوان دفن دميانس عالات تسفادرقا غسك غسج بفستو من السانا يلب مسبر ودجي تاچنك أربا بودواغا يغزجون يالباستروس بلقات شتو يالان داج سست بكرستوس لاي أفسسجو بيتو بناردوس شتو ما أزات ملا يسيتتون من السام ጌታችን እንደ ሽቶ በጎ ማዓዛ ተቀበለላት። ይህ የሽቶ ማዓዛ ግን ላስቆሮቱ ይሁዳ አፍንጫ አስደሳች ማዓዛ አልሆነም። ቅዱስ አውግስጢኖስ ለነዚህ ለሞት የሚሆን የሞት ሽታ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን የሚለውን የቅዱስ ጳውሎስ ቃል በማጣቀስ ሴቲቱ ካፈሰሰችው ሽቶ የሚወጣው የሕይወት ሽታ ላስቆሮቱ ይሁዳ የሞት ሽታ ሆነበት ይላል ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 በርግጥም የሽቶ ማዓዛ ያንዲት ነፍስ ወደ እግዚአብሔር መመለስ የሚያውጅ ማዓዛ ነበር የሰማይ መላእክት ባንዲቱ የባከነች ኃጥ ነፍስ መመለስ ደስ ሲሰኙ ይሁዳ ግን ያሳሰበው የሽቶ መባከን ነበር ከዚች ሴት ነፍስ ዋጋ ይልቅ የይሁዳ ጭንቅላት ሲያሰላ የነበረው ሽቶ አሁን ባለው ገበያ ስንት ሊያወጣ ይችላል ይያለ ነበር ያንዲት ነፍስ ዋጋው ከዓለም ሁሉ ዋጋ ይበልጣል ሉቃስ ወንጌል ምዕራፍ 9 ቁጥር 25 ይሁዳ ግን ከዓለም ከሚበልጠው የነፍስ የሰው ነፍስ መመለስ ይልቅ ያንድ ብልቃት ሽቶ ጉዳይ አንገበገበው ይህ ጥፋት ምንድነው ሽቶው ለ300 ዲናር ተሽጦ ለደሆች ያልተሰጠ ስለምን ነው አለ በተሰበረ ልብ ለመመለስ በየቷ ፊት ራስዋን ያዋረደችው ንሴት የሚያሽማቅቅ የጥፋተኝነት ስሜት እንዲሰማት የሚያደርግና ጌታችን እንዳለው የሚያደክም ንግግር ተናገረ ስለደሆች ማሰብ መልካም ነው ጌታችንም ከሚቀበል ይልቅ የሚሰጥ ብዙ ነው ብሎ አስተምሯል ለደሆች ምጽዋት እንደሚሰጥ እንዲሰጥ ማዘዙም ሐዋርያቱ ሲያዩት የኖሩት ልማድ ነበር የሐዋርያ ሥራ ምዕራፍ 20 ቁጥር 35 ዮሐንስ ወንጌል ምዕራፍ 13 ቁጥር 28 ሰዎችን መርዳት ግን ነፍሳቸውን ከማዳን ሥራ አይበልጥም በቤተ ክርስቲያን የሚደረግ ማንኛውም የእርዳታ ሥራ ሁሉ ነፍሳትን ወደ እግዚአብሔር አስተምሮ ከመመለስ አገልግሎት የበለጠ ስፍራ እንዲሰጠው ማድረግ የይሁዳን አስተሳሰብ ማራመድ ይሆናል እንደ ወነታው ከሆነ ግን ይሁዳን ያስጨነቀው የድሆች ጉዳይ አልነበረም ቅዱስ ዮሐንስ ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አልደ አይደለም ከረጢት ይዞ በውስጡ ከሚገበው ይወስድ ስለነበረ ነው በማለት ወነታውን ጽፎልናል የዮሐንስ ወንጌል ምዕራፍ 12 ቁጥር 6 ይሁዳ ከሐዋርያት መካከል የሙዳየ ምጽዋቱ ባላደራ ነበር ከክፎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች ነርሱም ሰባት አጋንንት ይወጡላት መግደላዊት ማርያም የሄሮድስ አዛዥ የኩሳ ሚስት ዮሐናም ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ኢየሱስ ክርስቶስን ያገለግሉት ነበር ሉቃስ ወንጌል ምዕራፍ 8 ቁጥር 3 እነዚህ ምእመናት ከደዌና ከመናፍስት ስራት ላላቀቃቸውና ስለታቸውን ልመናቸውን ለሰማቸው ጌታ በፍቅር የሚሰጡትን ገንዘብ በከረጢት የሚይዘው ያስቆሮቱ ይሁዳ ነበር ይሁዳ ምእመናንን ከእንባቸው ቀላቅለው ከሚሰጡት በፍቅር ከሚያበረክቱት ገንዘብ ላይ ያነሳ ለራሱ ይወስድ ነበር
300 دينار ያወጣል ብሎ የገመተው ሽቶም ተሽጦ ቢሆን ኖሮ ቀድሞ የሚገበው ከድሆች ሳይሆን ከይሁዳ ኪስ ነበር። ጌታችን እንዲህ አይነት ታማኝነት የሚጠይቅ የሐላፊነት ቦታ ላይ ሌባ የነበረውን ይሁዳ ለምን አስቀመጠው? ከሐዋርያት መካከለ ገንዘብ ያጅነት ስራ የሚቀርበውስ ማቴዎስ አልነበረምን? ማቴዎስ ያለውን ለድሆች ሰጥቶ ጌታን የተከተለ በሮም መንግስት ግብር ሰብሳቢ ባለሙያ የነበረና ሰፊልም ያለው ሰው አይደለምን? ጌታችን ግን ቅዱስ ማቴዎስን ትቶ ሰርቆት የለመደውን ይሁዳን ሾመው። ማናችንም እንደሚሰርቅ የምናውቀውን ሰው በምንም አይነት ገንዘብ ያዥ አናደርገውም። ሌላው ቀርቶ ሌቦች ራሳቸው እንኳን የሰረቁትን ገንዘብ የሚጠብቀው ዘበኛ ታማኝ እንዲሆን ይፈልጋሉ። ታዲያ ጌታችን ሁሉን እያወቀ ይሁዳን ለዚህ ሥራ ለምን ሾመው? ቅዱስ አውግስጢኖስ በዮሐንስ ወንጌል ትርጓሜው እንዲህ ይመልሳል። ክርስቶስ ይሁዳን በዚህ ኃላፊነት በሚጠይቅ ቦታ ላይ ሌባ የሆነን ሰው ለምን አስቀመጠ? ቤተ ክርስቲያን ለረጅም ዘመናት ሙዳየ ምጽዋቷን በሚዘርፉ ሌቦች እንደምትሰቃይ ለማስተማር ነው። ሙዳየ ምጽዋት የመዝረፍ ልማድ ያለበት ሰው ደግሞ ስለ ገንዘብ ሲል ጌታውን አሳልፎ ለመስጠት አያመናታም ይላል። ጌታችን ይሁዳ እንደሚሰርቅ ቢያውቅም በሐዋርያቱ ፊት ግን አላጋለጠውም። እስከ መጨረሻዋ ምሽትም ሐዋርያት የሚያውቁት ታማኝ መሆኑን ነበር። ይሁዳ ሲወጣ ባዩ ጊዜም ይሁዳ ከረጢቱን ያዘ ስለሆነ ኢየሱስ ለበዓሉ የሚያስፈልገንን ግዛ ወይም ለድሆች ምጽዋት እንዲሰጥ ያለው ለእያንዳንዱ መስሏቸው ነበር። ዮሐንስ ወንጌል ምዕራፍ 13 ቁጥር 28 ጌታችን የይሁዳ ስርቆት ያላጋለጠውና በሹመቱ ያቆየው በተጣለበት አመኔታውና በሁኔት በጌታው ትግስት ልቡ ተነክቶ እንዲመለስ መንገድ ሊሰጠው ነበር። ገንዘብ ያጅነቱን ጌታውን ለመሸጥ የሚያስገድድ የገንዘብ እጥረት የማያጋጥመው ሰው ስለሚያደርገው ይሁዳን ምንም ምክንያት ሊቀርብ የማይችል ያደርገዋል። የይሁዳ ችግር የገንዘብ እጥረት ሳይሆን የገንዘብ ፍቅር ነበር። ገንዘብን መውደድ የክፋት ሁሉ ስር ነውና ይሁዳም ይህንን ሲመኝ ከሃይማኖቱ ተሳስቶ በብዙ ስቃይ ራሱን ወጋ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 በይሁዳ በሽታ የምትሰቃዩ ገንዘብን የምትወዱ ሆይ ስሙ፣ ገንዘብ ከማግበስበስ ጥማታችሁ ራሳችሁን ጠብቁ። ከክርስቶስ ጋር የኖረው ተአምራትን ያደርግ የነበረው የጌታን የትምህርቶች ሁሉ የተማረው ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማት ጊዜ የሌላችሁና በጊዜያዊ ነገር የተወጠራችሁ እናንተማ እንዴት አትወድቁ በማለት ቅዱስ ዮሐንስ አፈወርቅ አስተምሮ ነበር። አክሎም ገንዘብን አለመትገብ ብዙ ኃጢአትን ያስከትላል። ከገንዘብ ጥማት ውስጥ ሰውን መግደል ይወልዳል። ጠብና ጦርነቶች ይቀሰቀሳሉ። እናንተ ምንም ብላችሁ ልትጠሩት ትችላላችሁ። ሁሉም ክፋት ግን ከገንዘብ መውደድ ይመነጫል። ነፍስ ድሃ ከሆነች ከገንዘብ የሚገኝ ምንም ትርፍ የለም። ነፍስ ባለጸጋ ከሆነች ግን ምንም አይነት በገንዘብ ማጣት የሚመጣ ኪሳራ የለም ይላል። ይሁዳ ወደ ካህናት አለቆች ሂዶ ምን ልትሰጡኝ ትወዳላችሁ? እኔ ማሳልፌ ሰጣችኋለሁ አላቸው። የማቴዎስ ወንጌል ምዕራፍ 26 ቁጥር 10 የካህናት አለቆች ይሁዳ ጌታውን አሳልፎ እንዲሰጣቸው ምን ተመጣጣኝ ነገር ሊሰጡት ይችላሉ? ሕመምተኞችን እንዲፈውስ፣ አጋንንትን እንዲያስወጣ፣ ሙትን እንዲያስነሳ ሥልጣን የሰጠውን ለማሰርና ለመፍታት እፍ ብሎ የሾመውን የሦስት ዓመት መምህሩን ክርስቶስን ለመሸጥ ለይሁዳ
أيهود من تمتات أي نجر لسات وتشلالو قدوس يوحاني سافور كتا يكوال من لسات وينتور دالاتشو أني ما سال في سات آتشو هالو هالك استي نجرين كريستوس ياستمارك إهن النبر ورق ويم بئر ويم ناس بمك أنتاتشو واتيازو بلو ألاستمارهم يلوال يوداغن أسال فول مستتو السنة ጌታችን ለሁለት ጌቶች መገዛት የሚቻለው ማንም የለም ወይም አንዱን ይጣላል ሁለተኛውንም ይወዳል ወይም ወደ አንዱ ይጣጋል ሁለተኛውን ይቀበይነቃል ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ አስተምሮ ነበር የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ይህንን ትምህርት ቁጭ ብሎ የተማረው ይሁዳ ለሁለት ጌቶች መገዛት አልተቻለው ከእግዚአብሔርና ከገንዘብ ገንዘብን መረጠ ጌታውን ጠልቶ ገንዘብን ወደደ ጌታውን ንቆ ወደ ገንዘብ ተጠጋ ይሁዳ ለካህናት አለቆች ለድርድር አላስቸግራቸው ምን ልሰጡኝ ተወዳላችሁ ብሎ እድሉን ለነሱ አሳልፎ ሰጣቸው ከሚገምቱት በታች በትንሽ ዋጋ ጌታውን ለመሸጥ ተስማማ ሰማይና ምድርን የፈጠረን አምላክ በባሪያ ዋጋ ሊሸጠው ተስማማ ለርሱ የቴርሴስና የደሴቶች ነገስታት ስጦታን ያመጣሉ ያረብና የሳባ ነገስታት እጅመንሻን ያቀርባሉ ተብሎ የተነገረለትን ጌታ ሰባ ሰገለ በብዙ ድካም ተጉዘው መጥተው ሳጥናቸውን ከፍተው ወርቅ እጣን ከርቤን እጅመንሻ አድርገው ያቀረቡለትን ጌታ ይሁዳ ለሰላሳ ብር ሸጠው መዝሙረ ዳዊት መዝሙር 71 ቁጥር 10 የማቴዎስ ወንጌል ምዕራፍ 2 ቁጥር 11 በኦሪት በሬው ወንድ ባሪያ ወይም ሴት ባሪያ ቢወጋ የበሬው ባለቤት 30 የብር ሰቅል ለጌታቸው ይስጥ ተብሎ ተጽፎ ነበር ሪዘ ጻት ምዕራፍ 1 ቁጥር 32 ይሁዳ ፈጣሪውን በጥንት ዘመን በሬ ለወጋው ባሪያ ካሳክ በሚከፈለው 30 ብር ሊሸጠው ተስማማ በቤተ ክርስቲያናችን በእየለቱ ታምረ ኢየሱስ ከማንበባ በፊት ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአ ተኩራአትከ በበት ወተሰይጦት ከመገብር ለሃድጥ ብሩር የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ በበትር መመታተልና ለጥቂት ብር እንደ ባሪያ መሸጥህ ስለ እኔ ኃጢአት ይከራከሩልኝ የምትለው ለዚህ ነው የገንዘቡን መጠን ትንሽ ነው የምንለው ከተሸጠው ጌታ ታላቅነት አንጻር ነው እንጂ እንዲያም ቢሆን 30 ብር ይሁዳን ለማስጎብኘት የቻለና በኋላም እንደምናነበው ለሸክላ ሥራ ምቹ የሆነ አፈር የሚገኝበትን ተፈላጊ መሬት ለመግዛት የሚችል ገንዘብ ነበር ይሁዳ ለድሆች ሐሳብ ይመስሎ ያስደነግጣት ማርያም ከርሱ ምንኛ ተሻለች ቅዱስ ማቴዎስ የርሷን የነሳ ታሪክ ከይሁዳ ክህደት ጋር በዚያን ጊዜ በሚል ቃል አያይዞ የጻፈው ያለ ምክንያት አልነበረም ማቴዎስ ወንጌል ምዕራፍ 26 ቁጥር 14 በዝሙት የኖረችው ሴት በገንዘቧ ነፍሷን ስታተርፍ ይሁዳ ግን ለገንዘብ ነፍሱን አጣ ለርሱ ጌታውን የሸጠ መሰለው እንጂ በሰላሳ ብር የሸጠውስ የገዛ ነፍሱን ነበር ብዙ ትምህርት ያልተማረችው ማርያም 300 ዲናር እንደ ተራ ነገር ቆጥራ ከጌታ በታች በስትጥል 3 ዓመት የተማረው ይሁዳ ግን ጌታውን እንደ ተራ ነገር ከ30 ብር በታች ጣለ ቅዱስ ቄርሎስ ዘእስክንድርያ እንዲህ ይላል ይሁዳ ለማይጠቅም ሳንቲም ከክርስቶስ ጋር መሆንን አጣ በእግዚአብሔር ፊት ያለውን ተስፋ ገተው ለጌታው እውነተኛ ተከታዮች የተዘጋጀውን ማዕረግ አክሊል ህይወትና ክብር አጣ ይሁዳ ብዙ ተአምራት እስከማድረግ የሚያደርስ ትልቅ ክብር ተሰጥቶት ነበር አጋንንትን ለማውጣት ድውዮችን ለመፈወስ ተሽሞ ነበር
لوقاس ونجل مئراف عصر قوت ارزت انجس كاسرا خولت كذيبو هالا جن تسناكلا انيام تامر يادر رغو هلو يسعر قلبلن اندان نتالل يهودا ماسا يانو جنزبن مودادو جن نجيتا هوي بسمه تامر آتا دار على در رغن منه يلو نيال اني جن علاوك اچو ملاچو علو كتبالوت كارن دي دمر السنكاكلو مصحف منكوسات إنيا ميتون ميهالي صنو منفساوي بنهون انقوان من بات أفا انديهو دا انقوان الهونن بلن اندان نزنقا ياستنك قنال حواريان بتون قانين بتاوت عتمرات بتادرق يهو دا حواريا كتبالي بوهالا قانين كاوتا بوهالا بفكرة نواي سيطان النا يتفات لجس كمبال درسو اندت استنكاكلي أسف لما كونك هارياني وتعوز سيطانات وتقبر تعمرات تذكر افو ودك يودا وست عفكرو برور امدهر وقتو اسك تسبي سيطانا ولودا حقول فيليبسيوس كفل هلت وسبعات الاجزابير ولولاديتو دنجل ولم اسقلو كبور عميني كويين بكتا يكفل اسكن الجناين بسلام تسنبتو يه زوتر بسعمن تاندك زي بلا تعرف يميزاق جلاتشو ماماتي تسنيو مسعف بترك عملك يكرب اللاتشوال بي سعمن تعرف عرف يكرب علينا هليم تكتاتلو ملك همك زي بسعمن تسكن الجناين بسلام تسنبتو